ፖሊስና ህዝብ በልመና አዳናት ስለ ኢትዮጵያ ተናግራ ተባረረች ኢትዮጵያ ኢጋድ ስብሰባ እንዲጠራላት ጠየቀች ድግስ ደጋሾችን ለመቅጣት የሚያስችል ህግ ጸደቀም ሰላም ጤና ይስጥልን ክቡራት ተመልካቾቻችን የዕለቱን መረጃ ሰማችኋለሁ አብራችሁን ቆዩም በወላይታ ካውኩሽ ወረዳ ካራ ቀበሌ ወይሱ ሰፈር አንዲት የሶስት ልጆች ወላጅ እናት ምክንያቱ በትክክል ባልተገለጸ ሁኔታ ራሷን በራሷን ለማጥፋት የጊቤ ሶስት ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ተሸካሚ ብረት እናት ላይ በመውጣት ራሷን ለማጥፋት ስትሞክር ፖሊስና የአካባቢው ማህበረሰብ በቦታው ደርሶ በልመና በድርድር ከሶስት ሰዓት ቆይታ በኋላ በሰላም ልትወርድ ችላለች ሲል ወላይታ ታይምስ ዘግቧል። ስለ ኢትዮጵያ ተናግራ ተባረረች። የአሜሪካ ፍሎሪዳ ግዛት አስተዳዳሪና ተጽዕኖ ፈጣሪ ፖለቲከኛ ሮን ዲሳንተስ ትውልደ ሶማሊያዊቷ ኤሊያን ኦማር ዜግነቷን ተነጥቃ ከሀገር እንድትባረር ጠየቁ። ሮን ዲሳንተስ የአሜሪካ ኮንግረስ አባሏ ኤሊያን ኦማር ከሀገር እንድትባረር የጠየቁት ፖለቲከኛዋ በአንድ የሶማሌ ማህበረሰብ መሪዎች ስብሰባ ላይ ያደረገችው ንግግር ተከትሎ ነው ተብሏል። በማህበራዊ ሚዲያ ላይ በስፋት ተዘዋውሮ መነጋገሪያ በሆነው ንግግሯ ከአንድ ወር በፊት ከሶማሊያ ነጻ አገርነቷን ያወጀችው ሶማሊላንድ ከኢትዮጵያ ጋር የባህር በርን በተመለከተ የደረሰችውን ስምምነት በመቃወም ሀሳቧን ሰንዝራለች ነው የተባለው። ኢላን የሶማሊያን ጥቅም ለማስከበር በአሜሪካ ምክር ቤት ውስጥ ያላትን ቦታ በመጠቀም አስፈላጊውን ሁሉ እንደምታደርግ ተናግራ ከልጆቻችሁ አንዷ በኮንግረስ ውስጥ የእናንተን ጥቅም ለመወከል ትገኛለች። በአሜሪካ ምክር ቤት ውስጥ እስካለው ድረስ ሶማሊያ ስጋት አይገጥማትም። የባህር በሯ በኢትዮጵያም ሆነ በሌላ አይወሰድም ስትል ተደምጣለች። ኢልሃን በንግግሯ መጀመሪያ ሶማሌ ነኝ በመቀጠል ሙስሊም ብላ መናገሯ አሜሪካውያን ፖለቲከኞችን የበለጠ ያበሳጭ ጉዳይ ሆኗል የተባለው። በቅርቡ ሪፐብሊካን ፓርቲን ወክለው ፕሬዝዳንታዊ እጩ ሆኖ ከዶናልድ ትራምፕ ጋር ሲፎካከሩ የነበሩት ዲሳንቲስ የኢላን ኦማርን ንግግር ተከትሎ በትዊተር ገጻቸው ላይ እንዳሰፈሩት ከኮንግረስ ተሰናብታ ዜግነቷን ተነጥቃ ከሀገር ትባረር ሲሉ ጠይቀዋል። ከዲሳንቲስ በተጨማሪ ኮንግረስ አባሏ ማርጆሪ ግሪን ለአሸባሪዎች ሀዘኔታ ያላት ናት ሲሉ ኤሊያን ኦማር የወቀሱ ሲሆን የትራምፕ ልጅ ዶናልድ ትራምፕ ጁኒየር ደግሞ ኤሊያን ለሶማሊያና ለእስልምና ቅድሚያ በመስጠቷ አሜሪካ አጀንዳዋ አይደለችም ረስታታለችም ብለዋል። ኤሊያን ከሪፐብሊካን ፓርቲ መሪዎችና ደጋፊዎች ጋር ከዚህ ቀደም ተደጋጋሚ ውዝግቡ ስትገባ የቆየች ናት ሲል አስታውሰዋል። ኤሊያን በተለይ ከቅድሞ ፕሬዝደንት ዶናልድ ትራምፕ ጋር ተደጋጋሚ ሰጥ አገባ ውስጥ ገባ የነበረ ሲሆን ትራምፕን ሀገሪቷን እንደ 8 ዓመት ህፃን እየመሯት ነው ስትል ወርፋቸው ነበር። ኢትዮጵያ ኢጋድ ስብሰባ እንዲጠራላት ጠየቀች። ኢትዮጵያ ከሶማሊላንድ ጋር የደረሰችበትን የባህር በር ስምምነት በተመለከተ የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ስብሰባ እንዲጠራ ጠይቃለች። ኢትዮጵያ በአወዛጋቢው የሶማሊላንድ ስምምነት ዙሪያ ለአባል ሀገራት ጉዳዩን ማብራራት እንደምትፈልግ መግለጿን ብሉምበርግ ዘግቧል። ኢትዮጵያ በስምምነቱ ዙሪያ ብርቱ ዓለም አቀፍ ተቃውሞ የገጠማት ሲሆን ጉዳዩን ከሶማሊያ ጋር በውይይት ለመፍታት እንደምትፈልግ ስትገልጽ ቆይታለች። ሶማሊያ ግን ስምምነቱ ካልተሰረዘ ድርድር አይታሰብም ማለቷ ተሰምቷል። ዩኒቨርሳል ሚውዚክ ግሩፕ ሙዚቃዎቹን ከቲክቶክ ሊያወርድ መሆኑ ተገለጸ። ዓለም አቀፉ የሙዚቃ ኩባንያ ዩኒቨርሳል ሚውዚክ ግሩፕ ከቲክቶክ ጋር ያለውን ስምምነት ሊያቋርጥ መሆኑን አስታውቋል። ዩኒቨርሳል ሚውዚክ ግሩፕ በዚህ ውሳኔ ላይ የደረሰው ቲክቶክ በገጹ ላይ ለሚታዩ ሙዚቃዎች ተገቢውን ክፍያ ባለመክፈሉ መሆኑንም ነው የገለጸው። ይህንን ተከትሎ ዩኒቨርሳል ሚውዚክ ግሩፕ ቲክቶክ ላይ ተጭኖ የሚታዩ በሚሊዮን የሚቆጠሩ ሙዚቃዎችን እንደሚወርድ አስታውቋል። ይህ ውሳኔ ቲክቶክ እንደ ቴይለር ስዊፍት፣ ዘ ዊኬንድ እና ድሬክን የመሳሰሉ ስመጥር አርቲስት ስራዎች ገጹ ላይ የማሳየት እድል ያሳጣዋል ተብሏል።
የሙዚቃ ኩባንያዎች በእነሱ በኩል የተዘጋጁ ሙዚቃዎች በማህበራዊ ትስስር ገጾች ላይ ሲታዩና ሲደመጡ የባለቤትነት ክፍያ ያገኛሉ። ኩባንያው ለቲክቶክ በጻፈው ደብዳቤም ቲክቶክ ለሙዚቃዎች ተገቢውን ክፍያ ሳይፈጽም ሙዚቃ ላይ ተመሰረተ ቢዝነስ ለመገንባት እየሞከረ ነው ሲል ገልጿል። ኩባንያው የዞም አርቲስቶችና ግጥም ጸሐፊዎች ተገቢውን ካሳ እንዲያገኙ ከማድረግ ባለፈ አርቲስቶችን ከሰው ሰራሽ አስተውሎት ቅንብር ጥቃት መጠበቅ ትኩረት ሊሰጠው የሚገባ ጉዳይ መሆኑን አስገንዝቧል። ኩባንያው ከቲክቶክ ጋር ያለውን ኮንትራት በዛሬው ዕለት የሚያበቃ ሲሆን የጫናቸውን በሚሊዮን የሚቆጠሩ ሙዚቃዎች አወርዳለሁም ብሏል። ቲክቶክ በበኩሉ የኩባንያውን ውሳኔ በመኮነን ስግብግብነትና ቅጥፈት የሞላበት ሲል ገልጾታል። ዩኒቨርሳል ሚውዚክ ግሩፕ ከቀድሞዎቹ እስካሁኖቹ ተወዳጅና ተደማጭ ድምፃውያን በርካቶችን ስራዎች እንደሚያስተዳድር ሮይተርስ አስነብቧል። የውቅሮ ከተማ ምክር ቤት ከመጠን በላይ ድግስ ደጋሾችን ለመቅጣት የሚያስችል ሕግ አጸደቀ። የውቅሮ ከተማ ምክር ቤት የአራተኛ ዓመት 37ኛ መደበኛ ጉባኤውን ባካሄደበት ወቅት ይህንኑ ሕግ ማጽደቁን ብስራት ሬዲዮና ቴሌቪዥን ከትግራይ ምስራቅ ዞን ኮሚኒኬሽን ጽሕፈት ቤት የተገኘው መረጃም ያመለክታል። ምክር ቤቱ በመደበኛ ጉባኤው የጸጥታ ጉዳዮች፣ ስራ አጥነት፣ ድርቅና የንጹህ መጠጥ ውሃ እጥረት የተመለከቱ ጉዳዮች ላይም ተወያይቷል ነው የተባለው። ከዚህ በተጨማሪ በከተማዋ ድግስ በሚባል ሰበብ ከፍተኛ የሆነ ብክነት እየተስተዋለ ነው የተባለ ሲሆን እነዚህን ችግሮች ለመፍታት ከተማ አስተዳደሩ እንደሚሰራ የውቅሮ ከተማ ከንቲባ አቶ ሙሉ ማሩ ገልጿል። ከዚህ በተጨማሪ ህዝብ ከፍተኛ በሆነ ችግር ውስጥ ያለና በድርቅ ወቅት ከመጠን ያለፈ ድግስ የሚደግሱ ሰዎችን በሕግ ተጠያቂ ለማድረግ በቂ ዝግጅት ተደርጓል ሲሉ የውቅሮ ከተማ ምክር ቤት አፈ ጉባኤ ወይዘሮ ፈትለወርቅ አበበ ገልጸዋል። ነገር ግን ቅጣቱ ምንድን ነው ስለሚለው ጉዳይ የተገለጸ ነገር የለም። ውድ ተመልካቾቻችን ለዛሬ የያዝናቸው መረጃዎችን የነበሩ፣ በሌላ ጊዜ በሌላ መረጃ እስክንገናኝ ቸር ቆዩን።